ሚፋ ጁዲ እንዴት ነው? ያው ዶክተር አብይ ለማግኘት ሞክረን ነበር። ኦ ማይ ጋድ ነው ያለው ዶክተር አብይ አህመድ ተቆላል በጣም የሚገርማችሁ ነገር ዛሬ ዩቲዩበር መሆኔ ወደድኩት። ማን ጠቅላይ ሚኒስትሩን በአካል አገኘናችሁ? ብቻ በጣም እስካሁን አልተረጋጋ። ቪዲዮውን ግን ታላ እናሳያችኋለን። ኢንሻአላህ ቪዲዮ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድን አግኝተናችኋል። ግን ብዙም እንደስማት ቪዲዮ ብዙ አላገኘም። ድንገት ነው እና ማለት ሳትጠብቁት ነው እንደዛ አይነት የሆነ ሪፍሌክታችን ነው የሚሆነው። እና ብቻ አሪፍ ነበር። ይመቻችሁ። ፎቶ ማነሳውሽ እና ከቪዲዮ ላይ እንትን ብልሻ ነው። ወይ ቪዲዮ ነው? ቪዲዮ ነው? እ ቪዲዮ ነው ተረጋጋ። ስለዚህ ኮንትሮል እና ካልኩሌት ታደርጋለህ። ፎቶ ነው ቪዲዮ ግራንድ ነው። ታዲያ ምን እየሰራችሁ ነው እናንተ? ጌም እስኪ ባላ እንጫወት። አይው ሚላን መሰለ አረቦች ባባላችሁ ማለት ነው። ሰለክ ልጀበን ይተራል አለም ላሊ አላህ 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 ማለት ተቀለ አባሉ ወደ ተራራ ውጣ አለምን ለማመርከት። ነገር ግን በአለም ላይ የሚገኙ ሰዎች አንተ እንደሚመረከቱ አታስብ ይላል። ሱብሃንአላህ ወደ እንጦጦቱ ነው ገባል አርና አባባል በደም በሚቀርበ ስሙ አብይን አጥተው ምን እንደ የታለ እዚህ ነገር ይተወቃሽ ሎ ሚታ እንዴ? እስኪ ገሊል ጎበዝ ጋ
እዛ ተገኘለ አንድ ዶክተር አብይ አህመድ ያው ሰላም አለይኩም እንደምን አላችሁ ክብራትና ክብራን ተመልካቾቻችን እዚህ ጋር በስተጀርባ በኩል ዶክተር አብይ እየመጣ ይገኛል እዚህ ጋር እንደምትመለከቱት ዶክተር አብይ እየመጣ ይገኛል አሁን ተጓደኛችሁ ጋር ንጉ ንጉ ተክላይ ምሶን ይግራም ያምርኝ ወደ ላይ ይዷ የታሉ እሺ እዛ ጋር ማለት ነው